እንግዲህ በፋና ብሮድካስቲንግ ኮርፖሬት ከትላንት በስቲያ ጀምሮ በተለያዩ አካባቢዎች የኮሮና ቫይረስ ስርጭትን በሚመለከት የግንዛቤ ማስጨበጫ ስራዎችን በመስራት ላይ እንገኛለን። በፋና ብሮድካስቲንግ አመራሮች የተጀመረው የግንዛቤ ማስጨበጫ ዛሬ ደግሞ በጋዜጠኞች የሚቀጥል ነው የሚሆነው። እኔ አዳና ረጋና የኦሮሚያ ክፍል ባልደረባዬ ምናለ ገበየው ከኔ ጋር የተለያዩ አካባቢዎች ዞረን የግንዛቤ ማስጨበጫ የምንሰጥ ይሆናል። በተለይ ደግሞ ዛሬ በትኩረት የምንሰራው ወደ ቃሊቲ አካባቢ ተጉዘን ከፍተኛ የህዝብ እንቅስቃሴ ባለበት አካባቢ ይሆናል። እስኪ በስፍራው የተለየ ነገር ምንድን ነው ያለው? ህዝቡ ምን አይነት ጥንቃቄ እያደረገ ነው ያለው የሚለውንም የምንመለከት ነው የሚሆነው። ውሏችንን አብረን እንመልከት። የጥንቱ ሰላምታ ስንቱን ዘመን አልፎ እንዴት ዛሬ መጣ? እጅ መስጠት ማለት መማረክ ነውና ጀርመን አደባባይ አካባቢ ልክ እንደደረስን በሁለት አቅጣጫ ወደ ሜክሲኮ እና በሌላኛው አቅጣጫ ወደ ቄራ የሚሄደውን የታክሲ ሰልፍ እየተመለከትን የምንገኘው፣ ግን በሁለቱም የታክሲ ሰልፎች መሀል ለየት ያለ ነገርን ተመልክተናል። አንደኛው ሁሉም ሰው አንዳንዱ በአንድ ሰልፍ ሁለት አይነት መልክ ስንመለከት ነበረ። አንደኛው ሁሉም ሰው ሁለት ሁለት ሜትር አንዳንድ ሜትር ተራርቆ ስንመለከት ነበር። አሁን እንኳን እዚህ ጋር ያለውን ሰልፍ የምናየው በጣም በተለየ መልኩ ሁሉም ሰፋ ብሎ እናያለን። ወደፊት ግን በፍጥነት ስንጓዝ ወይ ደግሞ በፍጥነት ስንሄድ በአንድ ሰልፍ ላይ ጥቅጥቅ ያለ ሰው ነው የምንመለከተው። ግን ምንድነው ምክንያቱ ትላለህ? ብዙ ሰው አሁን ከባድ አይደለም፣ የተለየ ችሎታን የተለየ እውቀትን የሚፈልግ አይደለም፣ መራራቅ ነው። ይሄኛው ለምን ከበደን? እኔ መስለኝ ሰው እንግዲህ አንደርስታንዲንግ እና በሽታውንም ያን ያክል በደንብ አለመረዳት ይመስለኛል። ምክንያቱም ብዙ ሰው ስታየው አሁን አንዳንዴ ማስክም ራሱ የማያደርግ ሰው አለ፣ ጥቀትን በተለያየ መንገድ ይነገራል። እሱንም ሰው በደንብ ተግባራዊ እያደረገ አይደለም። የጥንቱ ሰላምታ ስንቱን ዘመን አልፎ እንዴት ዛሬ መጣ? እጅን መታጠብ ምን የተለየ እውቀት ይጠይቃል? አፍንጫና አፍን በማስክ መሸፈን ምን የተለየ እውቀትን ይጠይቃል? ርቀትን መጠበቅ ምን የተለየ እውቀትን ይጠይቃል? ሁላችንም ራሳችንን እንጠይቅ። የተለየ እውቀት የተለየ ጥበብና የተለየ ትምህርትን አይፈልግም። አፍና አፍንጫችንን እንሸፍን፣ እጃችንን እንታጠብ። እስንስ ልቡ ከሰን ሰበቢ ቫይረሲ ኮሮና አከን ደምኔፍ ሀርከ ከሰን ሊቀቹ ማስኪ አፋኒ ፊፉኛኒ ዮካን አጉጊ አፋኒ ፊፉኛኒ ጎዳቹ እንደገቲና መና ባተኒቱ አማ ኢመለ በውዳፍ ዳንዲ ደሙዳፍ ባተኒቱ ነጋዳን ባተኒ ነጋዳን ደቡዳፍ ከደንደሰን ሀርከ ከሰን ዲገጣ ፈገኘ ቃማ ወልራ ፈጋዳት ይዳበዳ። በቃሊቲ መናሪያ አሁንም የግንዛቤ ማስጨበጫ ስራን እየሰራን እንገኛለን። ያው በቃሊቲ መናሪያ ዛሬ ብቻ አይደለም የመጣ ነው፣ ከትላንት በስቲያ የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ በቀለ ሙለታ እዚህ መጥተው የግንዛቤ ማስጨበጫ ስራን ሰርተው ነበረ። በወቅቱ የነበረው አንደኛው ትዝብታቸው የዋና ስራ አስፈጻሚያችን መግቢያ ላይ ምንም አይነት የሙቀት መለኪያ የለም፣ በጣም ከፍተኛ ህዝብ ነው ወደ መናሪያ የሚገባው ግን የሙቀት መለኪያ የለም የሚል ትዝብታቸውን አንስተው ነበረ። ከዚሁ ጋር በተያያዘ አሁን የቃሊቲ መናሪያ የሙቀት መለኪያን በማስገባት አሁን እያንዳንዱ ሰው ወደ መናሪያው ከመግባቱ በፊት የሙቀት መለኪያ እየተደረገለት ነው የሚገባው። ግን ዞሮ ዞሮ እኛም እዚህ መናሪያ ውስጥ ከመጣን በኋላ የተመለከትነው ጥንቃቄው እንዳለ ቢሆንም አንዳንድ ሰው በጣም እጭቅ ብሎ መቆም፣ በእንቅስቃሴው መሀል እንደ አጀብ መፍጠር የሚመስሉ ነገሮች፣ በእንቅስቃሴዎች መሀል በጣም ከፍተኛ የሆነ መዘናጋት አለ። ማስክ ሳያደርግ ማንም አካል ወደ መናኸሪያ መግባት አይችልም። ይህንም በጥብቅ ቁጥጥር እየተደረገ ነው ያለው። ከዛም አልፎ ማንኛውም ተገልጋይም እጁን እየታጠበ በሳሙና እንዲገባ ያው በበር ላይ ቧንቧዎች ተዘጋጅተው እየታጠበ ነው የሚገባው። ከዛም በኋላ የሙቀት መለኪያም እንደዚሁ ያለበት ሂደት ነው ያለው። የጥንቱ ሰላምታ ስንቱን ዘመን አልፎ ጋዜጠኛ አዳና ረጋ እባላለሁ። ከፋና ብሮድካስቲንግ ኮርፖሬት ነው የመጣሁት። እያንዳንዱ ጥንቃቄ የምናደርግበት ጊዜ ላይ ደርሰናል። እጅን መታጠብ፣ ሳኒታይዘር መጠቀም፣ አልኮል መጠቀም የተለየ እውቀትን፣ የተለየ ጥበብን፣ የተለየ ትምህርትን አይጠይቅም። የእኛ ውሎ፣ የእኛ ጥንቃቄ ለምንወዳቸው ልጆቻችን፣ ለምንወዳቸው ቤተሰቦቻችን ሁሉ ጥንቃቄ ጭምር ነው። ጥንቃቄያችን መድኃኒት እየረጨን እጃችን ላይም ርቀታችንም እየጠበቅን አለን። እዚህ ጋ ያለውን ከፍተኛ የሰው መሰባሰብ እያየን ነው። እባካችሁ ተበተኑ፣ ተለያዩ። እባካችሁ
ህብረተሰቡ በከፍተኛ ሁኔታ የተለያዩ ችግሮችን ያነሳል ግን ዞሮ ዞሮ ከኮሮና ቫይረስና ከኮቪድ-19 ጥንቃቄ ጋር ተያይዞ ሰፊ የሆነ ስራ መሰራት እንዳለበት የተመለከትነው ነው። ዛሬ አርብ ነው በነገራችን ላይ የዚህ ገበያ ደግሞ ትልቁን እለት የሚይዘው ነገ ቅዳሜ ነው። እዚህ ጋር የምትመለከቱት ህዝብ ዛሬ በለተ አርብ የተገኘ ነው። ነገ ግን በቅዳሜ እዚህ አካባቢ የሚመጣ ሰው በዚህ ፈጽሞ መንገድ የሚባል ነገር አይኖርም። ስለዚህ የከተማ አስተዳደሩም ክፍለ ከተማውም ወረዳውም ትልቅ ስራን እዚህ አካባቢ መስራት እንደሚኖርበት ነው የተመለከትነው።